ዛሬ የራስ መንገድ የተሰኘው በአርቲስት ሰለሞን ቦጋለ ዳይሬክተርነት እና ደራሲነት እንዲሁም መሪ ተዋናይነት የተሰራውን ፊልም በስካይላይት ሆቴል ነሐሴ 16 ከቀኑ 10:30 ጀምሮ በደመቀ ሁኔታ ለማስመረቅ የምናደርገው ጋዜጣዊ መግለጫ ነው። እሱን አስመልክቶ ለማህበረሰቡ መረጃ እንድታደርሱልንና ከጎናችን እንዲሆን እንዲሁም ደግሞ የጥበቡን እንድናከብር በጋራ ያዘጋጀ ነው የፕሬስ ኮንፈረንስ ነው። በድጋሚ ስለመጣችሁ አመሰግናለሁ። እዚህ ያሉት መሪ ተዋናይነት ከነበሩት መካከል አንዱ ሳምሶን ታደሰ ቤቢ አለ። ፕሮዲውሰሩ የቦርኮታ ፊልም ፕሮዳክሽን ባለቤት አቶ ሳሙኤል አለው እዚህ። እንዲሁም ደግሞ ደራሲና ዳይሬክተሩ በፊልሙ ላይ መሪ ተዋናይ የሆነው ሰለሞን ቦጋለ አለ። እኔም ከአሜዚንግ ፕሮሞሽን እና ህብረት ለበጎ ነክዬ እዚህ ያለውኝ ሀብታሙ እባላለሁ። በጣም አመሰግናለሁ ስለመጣችሁ። ምንም ቢሰራ በተለይ ኪነ ጥበብ ውስጥ ምንም ስራ ቢሰራ የሚዲያ ሰዎች እና ሚዲያው ከሌለ ድምቀቱ ወይ ደግሞ ተደራሽነቱ በጣም አናሳ ነው እና ሁልጊዜ እናንተ አብሮ መሆን በጣም ትልቅ ነገር ነው። ይሄ ተባብረን ተጋግዘን የምንሰራው ስራ ነው ብዬ አምናለሁ እና እናንተ ከሌላችሁበት በአንድ እጅ እንደማጨብጨብ ነው የእውነት። ሚዲያው በጣም አስፈላጊ ነው። ስለዚህ አሁን ዛሬ አብራችሁን ስላላችሁ እጅግ በጣም አመሰግናለሁ ከልቤ። ምክንያቱም ህብረት ለበጎ የሚባለውን ፋውንዴሽን ስመሰርት ጀምሮ አብራችሁኝ ያላችሁት ዛሬም አጠገቢያ ይታየኛል ዋልቴ ንጉስ እና ሌሎቻችሁም እጅግ በጣም አመሰግነው። የእናንተ ጩኸት ነው ማህበረሰቡ ጋር የሚደርስልን፣ የእናንተ ሹክሹክታ ነው ለእኛ ድምቀታችን እና የእውነት አበክሬ ሁሌም ማመስገን እፈልጋለሁ እና ዛሬም ይሄን የራስ መንገድን ፊልም ስናስመርቅ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። እንግዲህ ያው መቼ የት እንደሚመረቅ የአሜዚንግ ፕሮሞሽን ባለቤት አቶ ሀብታሙ ተናግሮታል። ነሐሴ 16 በስካይላይት ሆቴል ከ10:30 ጀምሮ ከኢቤስ ቴሌቪዥን ጋር በመተባበር ቀጥታ ስርጭት ይተላለፋል። እዛ ላይ እንግዲህ ተባባሪዎቻችን፣ አጋዦቻችን፣ ለዓላማችን የሚደግፉ ሰዎች አብረውን ተገኝተው ፊልሙን ያስመርቃሉ። ፊልሙን አስመርቀን ብቻ የምናቆመው አይደለም። አገር ውስጥም ከሀገር ውጭም እየዞርን ከዚህ በኋላ ከነበሩን እንግዲህ ካሉን 14 ፕሮጀክቶች ለዚህ ለህብረት ለበጎ ሆስፒታል ማስገንቢያ መሬት ወስደናል። ያን መሬት ከወሰድን እንግዲህ ወደ አንድ ዓመት ሊሞላን ነው። እስከ ዛሬ የቆየበት ምክንያት አንዳንድ ነገሮች መደረግ ነበረባቸው። ለምሳሌ የመሬት የካሳ ክፍያ ነበረ፣ እሱ ተከፈለ። የመሬት ምርመራ መደረግ ነበረበት፣ እሱ ተደርጓል። አሁን ቀጥታ ወደ ቦታውን ወደ መገንባቱ ወደ መስራቱ የምንሄድበት ሰዓት ነው እና ለዚህ ደግሞ ያዘጋጀናቸው 14 ፕሮጀክቶች አሉ። ከ14ቱ ፕሮጀክቶች አንዱ ይሄን ፊልም አንዱ ገንዘብ ማስገቢያ መንገድ እናደርገዋለን ብለን ነበር። እስከዛሬ ከተሰራ ፊልሙ ከተሰራ ቆይቷል። እስከዛሬ የቆየበት ምክንያት ይሄ ሀሳባችን እውን እስኪሆን መሬት እስኪወርድ ድረስ ነበር የጠበቅነው። አሁን ግን የአምላክ ፈቃድ ሆኖ ተሳክቶልናል። ከዚህ በኋላ ያሉንን 14 ፕሮጀክቶች የምንጀምርበት ሰዓት ነው። አንዱ ይሄ ፊልም ነው። ስለዚህ ነሐሴ 16 ከፊልሙ ማስመረቅ ባሻገር ከፕሮጀክታችን አንዱ የሆነውን ይሄንን መንገዳችንን የምናሳይበት ሰዓት ነው ብዬ አስባለሁ እና ሰለሞን እናመሰግናለን። ያው ሰለሞን እንደጠቀሰው የዚህ የህብረት ለበጎ የሆስፒታል ግንባታን አስመልክቶ የተወሰነ ርቀት ሄደናል። በዚህ ርቀት ላይ ለረጅም ጊዜ ይሄ ፊልም ከተሰራ ትንሽ ጊዜዎች ወስዷል። ግን በዚህ ጊዜ ሂደት ውስጥ የቦርኮታ ፊልም ፕሮዳክሽን ባለቤት አቶ ሳሙኤል መልካሙ እና በጣም የእሳቸው በጎ ፈቃደኝነት ፊልሙ ላይ ያወጡትን ብር በጣም ትልቅ ብር ነው። ተዋናዮቹ እንደምትመለከቱት ፖስተሩም ላይ እንዳያችሁት በጣም ትላልቅ ተዋናዮች ናቸው። አጠቃላይ ክሩ በፊልም ኢንዱስትሪው ላይ ግዙፍ የሆነ ተጽዕኖ ያሳረፈ እና እየሰራ የመጣ ክሩ ነው እና ይህንን ክሩ ኢንቨስት አድርገው ተሰርቶ የቆየበት ዋናው ዓላማው የሰለሞንን ራዕይ ወደ መሬት ለማውረድ ሰለሞንም ከሰራሁት ነገር ላይ የመጀመሪያው የምሰጠው እኔ ካፈራሁት ነገር ላይ እንደ መነሻ የማደርገው ነገር ነው ብሎ ስለነበር ይህንን ህልም ተጋርተው ነው እስካሁን የቆየው። ይሄ እዚህ ውስጥ የተሳተፉ ተዋናዮቹም
ሁሉም በጣም ትልቅ ስራ ሰርተው ግን ታግሰው እስካሁን የቆዩት ለዚህ ዓላማ መሳካት ነው። ጥሪያችንን አክብራችሁ ስለመጣችሁ እግዚአብሔር ይስጥልኝ። እንግዲህ እኔ ወደዚህ ስራ ከገባው በኋላ አንድም በዚህ ዓላማ የቆየሁበት ዋናው ምክንያት ሰለሞንና ጓደኞቹ ከመሰረቱት ህብረት ለበጎ ድርጅት ውስጥ አንዱ እኔ ነኝ። ወደ ፊልሙ ስራ ከገባው በኋላ ሰለሞን ይህንን ሀሳብ ሲያመጣ መደገፍ አለብኝ ብዬ አንዱ ከነሱ አጋሮኝ ነው የቆየሁት እና በዛ ሂደት ውስጥ ብዙ ልጆች ነበሩ የሚመጡት ለመታከም እና የቤተሰቦችንም ሁኔታ በማየት ያለውንም ችግር በማየት የሰለሞንን ፍላጎት እና ራዕይ ከጎን ሆኜ ማሳካት አለብኝ በሚል ይሄ ፊልም ከሰው ህይወት አይበልጥምና ቢቆይ ይሻላል ብዬ ነው እስካሁን የቆየው። በዚህ አጋጣሚ በፊልሙ ላይ ለተሳተፉትና ለሳቢሳ ክሮች በሙሉ በሙያው ላይ ለተሳተፉት ትልቅ ይቅርታ ጠይቃለሁ። ምክንያቱም ሙያውን አከብራለሁ። በሙያ ውስጥ የሰራ ሰው ደግሞ የስራ ውጤቱን ማየት ይፈልጋል። ሁሉም ጥያቄ ነበረው፣ ግን ለጥያቄያቸው መልስ ሳንሰጥ የቆየንበት ከጎን ደግሞ ሌላ ትልቅ ዓላማ አለ፣ ያ ዓላማ ይበልጣል በሚል ነው እና እነሱንም ይቅርታ እየጠየቅኩኝ ፊልሙም የዘገየበት በዚህ ምክንያት ነው። ትልቅም ወጪ ነው የወጣበት። ፕሮዳክሽኑ ከባድ ነበር። በሬድዋን ካሜራን የተሰራው የተለያዩ ሙያተኞች ከውጭም የመጡ ነበሩ። ትልቅ ፕሮዳክሽን ሆኖ ትልቅ ብር ነበር የወጣበት፣ ግን ብሩን አላስቀደምንም። የሰው ልጅ ህይወትን ነው ማስቀደም ያለብን በሚል ለዛሬው በቅቷል። በእኔ በኩል ለዚህ ነው የዘገየው ለማለት ነው። አመሰግናለሁ። የያዝነውን መልካም አርአያ አይታችሁ ከጎናችን እንድትቆሙ ነው። ልክ ሰለሞን እንዳለው ይሄ ሙያ ያለ እናንተ ድጋፍ ምንም ነው። ኢንተርቴንመንቱ ሚዲያዎች አብሮ ከሌሉ በስተቀረ ፊልሙ በራሱ በእግሩ መቆም የሚችል አይደለም እና አሁን ደግሞ እኛ በጣም ጥሩ ስራ ሰርተን መተናል። በጣም ቆንጆ ስራ ነው፣ ታዩታላችሁ። ህዝቡ ትኬት እንዲገዛ ይሄንን የሆስፒታል ግንባታ አላማችን ደግፎ ከጎናችን እንዲቆም ነው የምጠይቀው። እንደሚታወቀው አሁን ሆስፒታል ወደሚለው ነገር ይሄድ ነው ዝም ብለን አይደለም። እዚህ ሀገር እንደምታውቁት በጣም ከፍተኛ ችግር ነው ያለው። ችግሩ ማለቂያ የለው። በጣም ለመስማት ለማየት የሚዘገናችሁ ብዙ ታማሚዎች ናቸው ያሉት እዚህ ሀገር ላይ። ብዙ ህጻናት የታመሙ ልጆች አሉ፣ ብዙ እናቶች የታመሙ አሉ፣ ብዙ እጅግ በጣም ብዙ እና ያን ከምንጩ ለማድረቅ ይህንን ነገር ያለን የህክምና እንትን በጣም አሳዛኝ ነው። ላብራቶሪ እንኳን ዲያግኖስቲክ እንትን የሚያደርግ ከፍተኛውን ወጪ የሚወስድብን የዲያግኖስቲክ ምርመራው ነው ውጪ ሲሄዱ እና አሁን እዚህ ሊሰራ የታሰበው ሆስፒታል በእኛ አቅም ብቻ የሚሆን ነገር አለ፣ ጊዜያትን ይወስዳል። በጣም ትልቅ ፕሮጀክት ነው እና ሰለሞን እንዳለው አሁን ይሄ መነሻ ነው የሚሆነው። የዚህ የፊልሙ ገቢ በከፊል ለዚህ ሆስፒታል ግንባታ ነው የሚውለው። መላው ዓለም ላይ ያሉ ኢትዮጵያውያን ለዚህ ሆስፒታል መሳካት ለግንባታው መሳካት የቻሉትን ርብርብ ማድረግ ይገባቸዋል አሉኝ። አመሰግናለሁ። 2000 ሰው ያህል ሰዎች እናስተናግዳለን ብለን የምናስበው የሚኖረን እንግዲህ እስከ ቅዳሜ ድረስ ባለው ትኬቱን እንሸጣለን። እስከ ቅዳሜ ጠዋት ባለው ምክንያቱም ሆቴሉም መዘጋጀት ስላለበት የራት ግብዣም ስለምናረግ ቅዳሜ ጠዋት ድረስ ትኬቱን እንሸጣለን። ትኬቱ 2000 ብር ነው የሚሸጠው። የሚገኘው በአሜዚንግ ፕሮሞሽንና ኢቨንት ቢሮ ኦሎምፒያ አካባቢ ይገኛል። ነገር ግን ስልክ ቁጥሮች አሉ።